ሃሌሉያ። ቆይ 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 ቆይ፣ ሶስት ልጅ አለሽ። በሽታው ከየት ይምጣ ምንጩ አታውቅም። ወደዚህ ቦታ እየመጣሽ አላማሽ እንዲህ ነው። ከየት መጣ ነው የምትዩ? ባልሽ ታማኝ ነው? አንቺ ታማኝ ነሽ? ምንጩ አታውቅም። መቶብሻል። ዞረሽ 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 ብዙ ቦታ ካየሽ በኋላ ማንም ማለት ነው ከአንቺና ከሰራዊት ጌታ ከዚያ ውጭ ማንም አያውቅም። እግዚአብሔር ሆይ እኔ አንተ ነው ማቂ። ከየት ይምጣ እኔ ማወቅ ጉዳይ የለም። ጌታም ብሎኛል። አንቺም ታማኝ ነሽ፣ ባልሽም ምንጩ ሳታውቅ በሽታው መቶብሻል። ዛሬ እንዲህ ይሆናል፣ ከዚች ቀን ጀምሮ ሰላምሽ ይመለሳል። እዚህ ቃል አውጣለሁ፣ ታማኝ ከሆንሽ ከሰዓት በኋላ ባለው አምልኮ ላይ ማለት ነው መተሽ ትመሰክሪያለሽ፣ በሽታ ሁሉ ከአንቺ ይነሳል። ቃል አውጣለሽ። ደግሞ ሌላ በሽታ ደግሞ ኩላሊትም ያምሻል። ልጸልልሽ። አበራሽ ቦሮ፣ አበራሽ አበራሽ፣ ናይስ ቶሎ ፈታይ ነገረኝ ቀሰቀሰኝና ቀንበር ተሰብሯል በሊ ተነሳና ተፈቶ ቁጭ የለም ይሰማል ጩኸት የዘመናት ታሪክ ተቀይሯልና ለፈታኝ ላዳነኝ ለጌታዬ ለኢየሱሴ ከሰማይ ወርዶ አንተ ካዳነ አምላክ ሆነ ላንቺ ከሞተ ከሰማይ ወርዶ ጩኸታችሁ ይሰማ አረንጅማለ አምልኮ አረንጅማለ አረንጅማለ አምልኮ አረንጅማለ አረንጅማለ አምልኮ አረንጅማለ አረንጅማለ። ሃሌሉያ። ጉባኤ ኢየሱስ አይልም። ኢየሱስ አንድ ቃል አውጣላችሁ፣ ከምታውቁና ከማታውቁ በሽታ እግዚአብሔር ይፈውሳችሁ። ኢየሱስ ከምታውቁና ከማታውቁ በሽታ ከየት ይምጣ ምንጩን ከምታውቁና ምንጩን ከማታውቁ በሽታ በጌታ በኢየሱስ ዛሬ ማታ ፈውሻችኋለሁ። አሁን ሰላማችሁ ሙሉ ይመለስ። ቆይ እኔ የምልሽ ሳሙኤል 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 ባለቤቴ ነው፣ እሱም ተፈውሷል። ጌታ ለጌታ ልታ ልታ ወረይሁ ሽምሽባ አረይሆነ ጌታ ጮታ ይሰም አረይሁ ሽምሽባ አረይሆነ አባት ለሆነው ለእኛ ለሞተው። ቆይ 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 እኔ ምንሽ ጸጋ አሜን ጸጋ ጸጋ ታላቅ ልጄ ነው። ጸጋም ጸጋም ታናሹ ነው። ትንሣኤ ትንሣኤ ቹት በልልታ በደስታ በሙሉ ድምፅ በሆታ በመፍራት በመንቀጥቀጥ በፊት የታል ጭብጨባ እሰግድለታለሁ ባለ ግርማ ኢየሱስ ክብር እንላለን እሰግድለታለሁ ለግርማ ኢየሱስ ክብር እንደና ጭብጨባስ በልልታ በደስታ በሙሉ ድምፅ በሆን በመፍራት በመንቀጥቀጥ በፊቱ ጭብጨባቸው አይሰማ እሰግድለታለሁ ባለግርማ ኢየሱስ ክብር እንደናለ እሰግድለታለሁ ባለግርማ ኢየሱስ ክብር እንደናለ። ሃሌሉያ። ይገም ነው ኢየሱስ በላይ ኢየሱስ ታላቅ አንተ ነህ የነገታ አበራሽ ወይ አቤት ቃል ትገቢያለሽ። አዎ ተመርምረሽ አየሩ ሁሉ ሰላም ሆኖ ትመሰከሪያለሽ። እሺ አዎ 1 2 3 ተፈውሰሻል። አሜን ደስታሽ ሙሉ ሆኗል። አ
አሜን። ደሞ ታገለግያለሽ። አሜን። ናይ አንቺንም ልጅሽ ልቀባሽ ነው ወርዚ ጋር። አሜን። የታጥቶ ቢሰማ የታንሰ ሰይ አይሰማም ሰይ አደገሰ አሰበኝ በይየ መልካም የቶነ ጀህነ አስተ ጨምጨባሴ ፎይ የመለበት ዘመን ደረሰና እኔም በጠላቴ ራስ ላይ የታንሰ አከብርሃለው ዛሬ እንደገና አደገሰ አሰበኝ በይየ ካሚቶነ ጀህና አስተው ጨብጨባ ፎይ የመለበት ዘመን ደረሰና እኔም በጠላቴ ራስ ላይ የታለልንታ አመልክሃለው ዛሬ እንደገና